ሰላም ሰላም ጤና ይስጥልኝ ውድ የሐሴቲው ተከታታዮች እንዴት ናችሁ ዛሬ አዲስ ቪዲዮ ይዤ መጥቻለሁኝ ኮትሮ ትንሽ ለየት ያለ ቪዲዮ ነኝ ይዤ መጣሁትኝ ሰዓቴንም ጉልበቴንም ይቆጥብልኛል ብዬ ስላሰብኩኝ ይሄንን ማሽን ለመጠቀም ፈልጊያለሁኝ ይሄ ማሽን የተለያዩ ፎጣዎች የተለያዩ ኮፍያዎች እኛ በፈለግነው ስታይል እያደረግን ልንሰራበት የምንችል ጊዜያችንን ጉልበታችንን ሊቆጥብልን ይችላል ብዬ ስላሰብኩኝ ይህን ላሳያችሁ ብዬ ነው ዛሬ ይዤ መጣሁትኝ ከወዲሁ ይቅርታ የምጠይቀው ምናልባት ካሜራውን አስጠግቼ በደንቡ ካልታያችሁ ከስር ሀሳብ አስተየታችሁን ጻፉልኝ እኔም ሀሳብ አስተየታችሁን ለመቀበል ዝግጁ ነኝ ዛሬ እኔ ልሰራው ያሰብኩትኝ ወይንም ልሰራው የፈለኩትኝ የባንዲራችንን ከለር ነው አረንጓዴ ቢጫ ቀይ የክር አይነት ተጠቅሜ ሻርፕ ወይንም ደግሞ እስካርቭ አንገታችን ላይ በብርድ ሰዓት ልናደርገው የምንችለው አነስ ያለች እስካርቭ ነገር ነው የሰራሁትኝ መጨረሻው ከተከታተላችሁ ትወዱታላችሁ ብዬ አስባለሁኝ የዚህን የማሽን አጀማመር ወይንም ደግሞ ከስር እስከ መሰረቱ ቅደም ተከተሉን አጠር ያለች ቪዲዮ ይዤላችሁ መጣለኝ ብዬ አስባለሁ ለዛሬው ይህን ስራ ስለወደድኩት እንደገናም ደግሞ ይህ ከለር የያዘ ነገር ስለሰራውኝ ደስ ስላለኝ በወሬ ነው የጀመርኩት አጀማመሩ እንዴት አድርጌ እንደጀመርኩ ምናምን ቪዲዮውን እየተከታተላችሁ ከስር ድምፄንም ትሰማላችሁ ብዬ ስላሰብኩኝ ነው መጀመሪያ ያው በቀይ ጀመርኩኝ የባንዲራን ከለር ለማስያዝ ስለፈለኩኝ በቀይ ጀመርኩኝና አሁን ደግሞ በቢጫው እየሰራሁ ነው እና ድምፁን እኔ እየቀረጽኩኝ ድምፄን ለማስገባት ሞክሬ ነበረ ግን ትንሽ የሚረብሽ ድምፅ ስላለው ማሽኑ ሲዞር ያ እንዳይረብሻችሁ ብዬ ድምፁን ሳይለንት አድርጌ እኔ በኋላ ላይ የራሴን ድምፅ ለማስገባት ስለፈለኩኝ ነው አሁን ምንም አይነት ድምፅ ሳይሰማ እያዞርኩት ያለሁትኝ ድምፅ የሌለው እንዳይመስላችሁ ማለት ነው እና በጣም በነገራችን ላይ ጊዜ ይቆጥባል ጉልበት ይቆጥባል እኔ በኪሮስ ሰር የነበረው ምናልባት ረጅም ሰዓት ሊያቆየኝ ይችል ነበረ ይሄ ግን ቢያንስ በቃ ጨረስን ካልን አንድ ስካርቭ ለመስራት ከ20 እስከ 25 ደቂቃ ሊፈጅብን ይችላል እንደውም ከዛ በጣም ያነሰ ሊፈጅብን ይችላል ከዛ ውጪ ረጅም ሰዓት አይወስድብንም ማለት ነው አሁን ከቢጫው አስቀ ቀጥዬ አረንጓዴ ከለር እያስገባሁ ነው ሙሉን እስከ መጨረሻ ካያችሁት አላችሁ ብዬ አስባለው የከለሩ ድምቀት የከለሩ ውበት በጣም በጣም ነው የሚያምረው እስከ መጨረሻው ድረስ ከተከታተላችሁት ትወዱታላችሁ ብዬ አስባለሁኝ እና የተለያዩ እንደዚህ ጊዜ ሊቆጥቡ የሚችሉ በክር የሚሰሩ ነገሮች ው አንደኛ በጣም ትዕግስት የሚያስፈልገው ነገር ነው ሁለተኛ ነገር ደግሞ በእጅ ስለሚሰራ ሀንድ ሜድ የሆነ ነገር ስለሆነ ትንሽ ጊዜያችንን የሚጎትስ ነገር ነው እና እኔ ጊዜን ይቆጥባል ብዬ የማስበው የተለያዩ ማሽኖች ካሉ እያስገባሁኝ እኔም እየሰራሁበት ለእናንተም አሳያችኋለሁ ማለት ነው እና ደሞ በነገራችን ላይ ምናልባት ቤት ውስጥ ሆነን ምን እንስራ ብለን ለምናስብ ሰዎች ቤት ውስጥ ሆነን እንደዚህ አይነት ቢዝነሶችን የመስራት እድል ይከፍትልናል ብዬ ስላሰብኩኝ ለብዙ ልጆች ይጠቅማል ብዬ ስላሰብኩኝ ነው ይዞ ልመጣ ያሰብኩትኝ ቤት ውስጥ ሆነን ምን እንስራ ብለን ለምናስብ ልጆች ይሄንን በቀላሉ ማሽን ኦንላይን ላይ ገዝተን ቤት ውስጥ ቆጭ ብለን መስራት እንችላለን በተለያዩ አጋጣሚዎች ቤት ውስጥ ለተቀመጥን ማለት ነው እና በጣም ቀላል ነው ምናልባት አጀማመሩ ላይ እሱ ላይ እስከምንጀምረው ወይም ደግሞ እስከምንለምደው ትንሽ ሊያወዛግበን ይችላል ከዛ በስተቀረ በጣም ቀላል የሆነ ነው ከለመድ ነው በኋላ የፈለግነውን ስታይል የተለያዩ ነገሮች መስራት ከፈለግን በቀላል ጉልበት ቆጣቢ በሆነ ነገር መስራት እንችላለን ማለት ነው አሁን እኔ ስካርብ ማድረግ እስከምፈልገው ሳይዝ ድረስ ሰራሁኝ ያው ቪዲዮን ቆረጥ ቆረጥ እያደረኩን ያስገባሁት ሙሉ ላስገባ ካልኩኝ ግማሳት ረጅም ሰዓት ስለሚሆን አሰልች ይሆናል ብዬ ስላሰብኩኝ እየቆረጥኩኝ ያስገባሁትኝ ያስፈልጋል ብዬ ያሰብኩትን አሁን እኔ ያስፈልገኛል እስከዚህ ቁመት ድረስ ያስፈልገኛል ብዬ እስካሰብኩት ድረስ ሰራሁኝ አሁን መጨረሻው ስቴፕ ላይ ደረስኩኝ ማለት ነው አሁን አጨራረሱን በነገራችን ላይ ግን አንድ አንድ ክር አምልጣን ከወጣች ወይንም ደግሞ በስህተት ዘለን ከሄድን ሁሉን የለፋኖ ልፋት ረጅም ሰርተን ነውን ልፋት አንዴ ነው የሚበተንብን እና መጨረሻ ላይ ስናወጣ በጥንቃቄ በሆነ መልኩ ብናወጣው ና የተሻለ አድርገን ካወጣ ነው በጣም ነው የሚያምረው እና እስከ መጨረሻው ለስ ተከታተሉ አሁን እዚህ ጋር መርፌ ለማስገቢያ የሚበቃኝን የክር መጠን ያክል በመቀስ እንቆርጥና በመርፌ ላስቲክ በሆነ መርፌ ነው የምጠቀመው መርፌ ውስጥ እናስገባና አሁን ከዚህ በኋላ አጨራረሱን በደንብ ተከታተሉኝ አሁን ቅድም እዚህ ጋር በክር ነበረ ክር አስከብተን ስናዞር የነበረው አሁን ደግሞ ባዶውን እናዞረዋለን አንድ ዙር በቃ ማዞር ከጀመርንበት ቦታ ጀምረን መጨረሻ ላይ ጨርሰን ስንመጣ አንድ ክር ወታ ነገሮችን ሁላ እንዳታበላሽብን በጣም በጥንቃቂ አሁን ጣቴንም ማሳርፍበት ቦታ እና ቀስ ብለን የጀመርንበት ቦታ ላይ እንቆማለን ማለት ነው አንድ ክር ወታ ይህን እየሰራሁትን ሁሉ በትኖ እንዳያወጣብኝ ማለት ነው ካሜራውን አስጠግቼ በመርፌ ያወጣጡን ለማሳየት እየሞከርኩኝ ነው እዚጋም ስጀምረውን መቅረጼን ንረስቸው በእጄ ከልየዋለው ምንጋ መርፌውን እንደማስገባ በደንብ ካያችሁት ይታያችኋል ብዬ አስባለኝ ያን አንዳንዷን ከማሽን እንትን ውስጥ እየሳብን በመርፌው እያወጣን እያወጣን ዙሪያውን መጨረስ ማለት ነው አወጣጡ አለመሳሳት ነው እንጂ በጣም ቀላል ነው መጨረሻው ላይ ማለት ነው ከዚህ በኋላ ቀስ እያልን በመርፌ ዙሪያውን አንዷን ክር እየሳብን እያወጣን እንጨርሳለን ማለት ነው ግን በጣም በጥንቃቄ ጥንቃቄ በተሞላው መልኩ ቢሆን የተሻለ ነው እንዳይበተንብን ማለት ነው እኔ ከአንዴም ሁለቴ የመበተን ነገር ስለገጠመኝ ያን ነገር ደግሞ እናንተም እንዳትደግሙት በጥንቃቄ ሆኑ ከወጣ እያንዳንዷ ክር የተያዘች ሆና ትወጣልናለች እና እንደገና ደግሞ ያለውም እንትን ዲዛይን አይጠፋም ስንሰራ የቆየ ነው ነገር ማለት ነው እና ትወዱታላችሁ ብዬ አስባለሁ ምክንያቱም በጣም ቆንጆ እኔም ወድጀውን የሰራሁትኝ እና አሁን ሙሉን ሳወጣው ትወዱታላችሁ ብዬ አስባለኝ እና ይበልጥ ደግሞ ከኮፍያው ጋር ምናምን ሲሆን አሁን የብርድ ሰዓትም ስለሆነ በጣም ነው የሚያምረው አሁን መጨረሻ አካባቢ እየደረስኩ ነው መጨረሻ ላይ አውጥቼ እየጨረስኩ ነው እንደዚህ በመርፌው ስታወጡ ሊወጣላችሁ ካልቻለ ስታዞሩት እየለቀቀ ስለሆነ የሚሄደው ማሽኑ ምንም አይነት ክር ከላይ እየጨመርን ስላልሆነ ሙሉ ለሙሉ ይለቃል ማለት ነው አሁን አለቀ እንደዚህ አውጥቸው መጨረሻ ላይ በቃ ምንም አያስፈልገውም በኪሮሽ መስራ ከፈለግን የራሳችን ምርጫ ነው እኔ ግን በክር ምክንያቱም በጣም ቀላል ነው ከኪሮሽ የተሻለ ሆኖ ስላገኙት መርፌውን በመርፌው በመርፌው ዙሪያውን ጠለፍ ጠለፍ አድርጌ ልጨርሰው ብዬ ነው እስካሁን ስሰራ የነበረው ይሄን ይመስላል አሁን ዙሪያውን በመርፌው እያስገባው እናንተ በኪሮሽን መጨረስ ትችላላችሁ እንደዛ አራት ማዕዘን አድርጋችሁ እንጨርሰው ካላችሁ እኔ ደግሞ በሸምቀቁ ነው የቋጠርኩትኝ አይታችኋል አሁን ደግሞ ዙሪያውን በመርፌ አያይዘውና ከዛ በቃ ያልቃል ማለት ነው አራት ማዕዘን ማድረግ ከፈለጋችሁ በኪሮሽ ኖርማል ኪሎሽ እንደሚሰራው ዙሪያውን ሰርታችሁ መጨረስ ትችላላችሁ እኔ ግን በመርፌ ልጨርሰው ልዜ ስላሰብኩኝ አሁን በመርፌ እየጨረስኩት ነው እስካሁን ድረስ ስትከታተሉኝ ለነበራችሁ አመሰግናለሁ አይዞሽ በርቺ ከዚ በላይ መስራት ትቻልሽ እያላችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ ይህን ቪዲዮ በአጋጣሚ ለምታውት ሰብስክራይብ እያደረጋችሁ አበረታቱኝ አዲስ ዩቲዩበር እንደመሆን የመጠን የእናንተ አይዞሽ ባይነት ስለሚያስፈልገኝ ሰብስክራይብ እያደረጋችሁ ቤተሰብ ሀሳብ አስተየታችሁን ከስር ጻፉልኝ እኔም ይበልጥ ለመስራት እና አዲስ ነገር ይዤ ለመንጣት ሞራል ይሆነኛል ማለት ነው ሲያልቅ ይሄን ይመስላል